ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አድራችሁልናል ከናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ለናካፍላችሁ መተናል ለተከታዮቹ ደቂቃዎች ከናንተ ጋር ስንቆይም ከሃገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል እናንተም ሐሳብ አስተያየታችሁን ኮሜንት ቦክስ ላይ ያሳፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው መረጃዎቹን ወለናንተ ያደረስኩም ቆየው ደግሞ እኔ ፎአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው ለቻናላችን አዲስ የሆናችሁ ሰብስክራይብ ማድረጋችሁን አትርሱ ከዚህ በተጨማሪ ደግሞ ቪዲዮአችንንም ላይክ እንድታደርጉ በአክብሮት እንጋብዛለን ከሀገር ውስጥ መረጃዎቻችን ቀዳሚ አድርገን እንጀምራለን የኢትዮጵያ ብሔራዊ ቡድን ከደቡብ አፍሪካ ጋር እንግዲህ በየፊታችን ቀዳሜ ጨዋታውን ያደርጋል ለዓለም ዋንጫ ማጣሪያ ብሔራዊ ቡድናችን እንግዲህ ለ2022 የኳታር የዓለም ዋንጫ ለማለፍ ከዚምባብዌ ከጋናና ከደቡብ አፍሪካ ጋር በመድቡ መደልደሉ ይታወሳል የመጀመሪያዎቹን ሁለት የመድብ ጨዋታዎችንም አንዱን 1-0 አሸንፎ አንደኛውን ደግሞ በጋና 1-0 ተሸንፎ በአጠቃላይ እንግዲህ በሶስት ነጥቦች ከጋና እኩል ሁለተኛና ሶስተኛ ደረጃ ላይ ተቀምጧል እንግዲህ ቀዳሚ ለት ደግሞ የደቡብ አፍሪካቸውን የሚገጥም ይሆናል የዋሊያዎቹ ተጫዋች ወደ ኢትዮጵያ ተመለሷል ከዋሊያዎቹ ስብስብ በቸኛው የውጭ ሀገር ተጫዋች የሆነው የማህል ሜዳው ተጫዋች ሽመልስ በቀለ አዲስ አበባ መግባቱ እንግዲህ ተገልጧል ሽመልስ በቀለ እንግዲህ አዲስ አበባ ሲገባ ረፋር ላይ ነው ወደ ባህር ዳርም በማቅናት እንግዲህ ብሔራዊ ቡድኑ ባረፈበት ብሉ ናይል አቫንቲ ሆቴል መቀላቀሉም ተሰምቷል ሽመልስ በቀለ ኢትዮጵያ ከደቡብ አፍሪካ ጋር ለምታደርገው ጨዋታ እንግዲህ ከብሔራዊ ቡድኑ ጋር ልምምድ መስራት እየጀመረ እንደሆነ ነው እየተገለጸም ይገኛል የዋሊያዎቹ ተጋጣሚም እንግዲህ ደጋፊ እንዲያስገባ ተፈቅዶለታል ለኳታሩ የዓለም ዋንጫ በመድብ 3ኛ እንግዲህ መርሃ ግብር ኢትዮጵያን የምትገጥመው ደቡብ አፍሪካ ጨዋታውን በደጋፊው አፊት እንድትታከይድ ተፈቅዶላታል የደቡብ አፍሪካ እግርኳስ ፌዴሬሽን እንዳሳወቀው ከሆነ እንግዲህ የኮቪድ ክትባትን የተከተቡ ደጋፊዎች ብቻ ጨዋታውን በነጻ ገብተው መመልከት እንደሚችሉ አሳውቃለች 90,000 ደጋፊዎች በመያዝ አቅም ባለው FNB ስቴዲየም ነው በሚደረገው ይህ ጨዋታ ከ19 ወራት በኋላ ደጋፊዎች ወደ ሜዳ እንዲመለሱ ይጠበቃል ነው እየተባለ የሚገኘው ከዚሁ ከደቡብ አፍሪካ ጋር ጨዋታ በተያዘ አቡበከር ናስር አደገኛ አጥቂ ነው ሲሉ የደቡብ አፍሪካ ጋዜጦች እየዘገቡት ይገኛሉ ሳምንታዊ የደቡብ አፍሪካ ጋዜጣ የሆነው Sunday Times በፊት ገጹ ላይ እንግዲህ ስለ ዋሊያዎቹና ባፋና ጨዋታ ሽፋን በሰፊው ሰጥቷል በዘገባውም እንግዲህ የ21 አመቱ የፊት መስመር አጥቂያችን አቡበከር ናስር የብሔራዊ ቡድኑ አደገኛው ተጫዋች ነው ሲል ሐሳቡን ሰጥቷል በጋዜጣው በወጣው ዘገባ እንግዲህ አቡበከር ናስር በጨዋታው ሊታዩ ከሚገባቸው ተጫዋቾች ዋንኛው ተጫዋች መሆኑ ነው እንግዲህ በፊት ገጹ ላይ የሰንደይ ታይምስ የተባለው የደቡብ አፍሪካ ጋዜጣ የገለጸው ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናልፍ ከኬሊያን ምባፔ ጋር የተያዘ መረጃ አለ ኬሊያን ምባፔ ከፓሪስ ሰን ጀርሜን ለመውጣት ጥያቄ አቅርቤ ነበር ሲል ሐሳቡን ሰጥቷል ኬሊያን ምባፔ ከአርኤምሲ ስፖርት ጋር እንግዲህ ባደረገው ቆይታ ላይ በክረምቱ የዝውውር መስኮት የፓሪሱን ክለብ ለመልቀቅ ጥያቄ እንዳቀረበና ከኔ ሽያጭ በሚገኙ ሂሳብ የኔን ተተኪ ማስፈረም እንደሚችሉ ነግሬያቸዋለሁ ሲል ሐሳቡን እንግዲህ ከጣቢያው ጋር ባደረገው ጊዜ ገልጿል በኔና በፓሪስ ሰን ጀርሜን መካከል ያለው ግንኙነት የአክብሮት ነው እንድለካል ፈለጉ እቆያለሁ በግሌ በፓሪስ ሰን ጀርሜን በክረምቱ የዝውውር መስኮት መጠናቀቂያ ላይ ለመልቀቅ ፍላጎት ነበረኝ ሲል ነው እንግዲህ ሐሳቡን የሰጠው እኔ አስቀድሜ በወርሃ ሐምሌ ነበር ጥያቄውን ያቀረብኩት ይሄ መልሳቸው አላስደሰተኝም ሰባት ኮንትራቶች ከፓሪስ ሰን ጀርሜን ቀርቦለት በሚባለው መረጃም ሐሰተኛ መረጃ ነው የፈረንሳይው ሃያል ክለብ ለሰጠኝ ነገር አመሰግናለሁ ሲል ሐሳቡን መስጠቱ ነው የተገለጸ የሚገኘው ታሚ አብርሃም ጥሪ ቀርቦለታል የሮማው የፊት መስመር አጥቂ የሆነው ታሚ አብርሃም በጋሬስ ሳውዝጌት ጥሪ እንደቀረበለት ይፋ ሆኗል ጋሬስ ሳውዝጌት የእንግሊዝ ብሔራዊ ቡድን በወርሃ ጥቅምት እንግዲህ መጀመሪያ ላለባቸው የሀገራት ጨዋታ ለ24 አመቱ የፊት መስመር አጥቂ ጥሪ ማቅረባቸው ነው የተሰማ የሚገኘው ተጫዋቹ እንግዲህ በጆዜ ሞሪኒዮ ስር በሮም ጥሩ እንቅስቃሴን እያሳየ ይገኛል ለጆዜ ሞሪኒዮም ይህ ተጫዋች ጋሬስ ሳውዝጌት ካልጠራው ትልቅ ስህተት ይሆናል ሲል ሐሳቡን መስጠቱ የሚታወስ ነው የቀድሞ መድፈኛ ቺሊያዊ አማካይ አሌክሲስ ሳንቼዝ በናዙሪዎቹ ቤት እንግዲህ በአዲሱ አሰልጣኝ ስር የመጫወቻ ሰዓት በመነፈጉ ምክንያት ደስተኛ እንዳልሆነ እየተገለጸ ይገኛል በውድድር አመቱ እንግዲህ 70 ደቂቃዎችን ብቻ ነው የተሰለፈው ቺሊያዊው እንግዲህ ከሳሶሎ ጋር በነበረው ጨዋታ ተጠባባቂ ወንበር ላይ ቢቀመጥም የተቀይሮ የመግባት እድል እንግዲህ አላገኘም ይሄንንም ተከትሎ በኢንስታግራም ገጹ ላይ እንግዲህ ብዙ
ዋጋ ያለው ፌራሪ በተሳሳተ ቦታ ላይ ሲሆን ዋጋው ይወርዳል የሚል መልእክት ያለው ፖስቱን እንግዲህ ካስነበበ በጥቂት ደቂቃዎች በኋላ መልእክቱን ማጥፋቱን የተገለጸው ይህም እንግዲህ ለኢንተር ሚላኖች ቀጥተኛ መልእክት እንደሰጣቸው ነው የሚታወቀው። የቦሪሲያ ዶርትሙንዱ የፊት መስመር ተጫዋች የሆነው ኤርሊንግ ብራውት ሃላንድ ለቦሪሲያ ዶርትሙንድ በመጨረሻዎቹ 3 ጨዋታዎች ላይ ባጋጠመው ጉዳት ምክንያት መሰለፍ አልቻለም። ማርኮ ሮስ የቦሪሲያ ዶርትሙንዱ አሰልጣኝ እንግዲህ ኖርዌያዊው ግዙፍ አጥቂ ከኦግስቡርግ ጋር በነበረው ጨዋታ ላይ ለመሰለፍ ቢፈልግም እሳቸው ግን ፍቃድ እንዳልሰጡትና ለመረመድ እየተጀገረና ከጉዳቱ በደንብ እንዳላገገመ ሐሳባቸውን ሰጥቷል። ኖርዌይ ከቱርክና ከሞንቴኔግሮ ጋር በሚደረገው እንግዲህ ጨዋታ ላይ የኖርዌይ ብሔራዊ ቡድን አሰልጣኝ ሃላንድን እንዳያሰልፉትም እሱ ማሽን አይደለም ከጉዳቱ በደንብ እንዲያገግም እድል እንዲሰጡት መልእክታቸውን ማስተላለፋቸው ነው እየተገለጸ የሚገኘው። እንግሊዛዊው የቼልሲ የመስመር ተከላካይ የሆነው ቤን ቺልዌል በምዕራብ ለንደኑ ክለብ እየተያዘበት ስላለው መንገድ ደስተኛ እንዳልሆነ ለክለቡ ቅርብ የሆኑ ምንጮች እየዘገቡት ይገኛሉ። በሳምንቱ መጨረሻ ላይ ለቼልሲ ግብ ያስቆጠረው ለፍጹም ቅጣት ምቱ መገኘት ጥፋት የሰራው እንግሊዛዊ ኮከብ በቶማስ ቱሄል ስር በቂ መሰለፍ እድልን ባለማግኘቱ ደስተኛ እንዳልሆነ እየተገለጸ ነው የሚገኘው። በልምምድ ላይ የመሰለፍ እድልን ባያገኝም እንደ አትሌቲክ ዘገባ ከሆነ ግን ግብረ መልሱ በበጎ ሁኔታ በመሄዱ በክለብ ውስጥ ያለውን ጥሩ መንፈስ ማስቀጠሉ ነው እየተዘገበ የሚገኘው። ዋትፈርድ አዲስ አሰልጣኝ ቀጥሯል። ወደ ሊጉ በዚህ ዓመት ያደጉት ዋትፈርዶች ከአሰልጣኛቸው ጋር መለያየታቸውን ተከትሎ አዲስ አሰልጣኝ ሾመዋል። የፕሪሚየር ሊጉ ዋንጫን ያነሱት እንግዲህ ከሌስተር ሲቲ ጋር ያሳኩት ጣሊያን አሰልጣኝ ክላውዲዮ ራይኔሪ ለሁለት ዓመታት ዋትፎርድን ለማሰልጠን መስማማታቸው ይፋ ሆኗል። ዋትፎርድ እንግዲህ በሊጉ በ7 ነጥቦች 15ኛ ደረጃ ላይ ነው የሚገኙት። ጣሊያናዊው ታክቲሽያን ክላውዲዮ ራይኔሪ ዳግም ወደ ፕሪሚየር ሊጉ በመመለስ ዋትፎርድን በይፋ መረከባቸው ታውቋል። ከዚህ በፊት እንግዲህ 6 አሰልጣኞች ብቻ ናቸው ዳግም ወደ ተወዳጁ ፕሪሚየር ሊግ ተመልሰው ማሰልጠን የቻሉት። ጆዜ ሞሪኒዮ ወደ ጣሊያንና ስፔን ካመራ በኋላ ዳግም ቼልሲን ያሰለጠነ ሲሆን ራፋ ቤኒቴዝም ከሊቨርፑል ጋር ከተለያዩ በኋላ ቼልሲን ጨምሮ ኒውካስትልን ማሰልጠናቸው ይታወሳል። ካርሎ አንቾሎቲ ከቼልሲ ጋር ከተለያዩ በኋላ ኤቨርተንን መረከባቸው የሚታወስ ሲሆን ብሬንደን ሮጀርስም ኪኪ ሳንቼዝ ፍሎሬንዝ እና ማኑኤል ፔሌግሪኒ ደግሞ ሌሎቹ ወደ ተወዳጁ ሊግ ተመልሰው ያሰለጠኑ አሰልጣኞች ናቸው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። አሁንም ይህን አድርጉ፣ ይህን ጨምሩ የምትሉትን ኮሜንት ቦክስ ላይ ልታሰፍሩልን ትችላላችሁ። የእናንተ መጻፍ እኛን ያበረታንልና ማለት ነው። ከዚህ በተጨማሪ ለቻናላችን አዲስ የሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮችንንም ከወደዳችሁ ላይክ ማድረጋችሁን አትርሱ። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር። ሀገራችንን ሰላም ያደርግልን። ሰላም፣ ፍቅርና ጤናን ለእናንተ እመኛለሁ። ሁሌም ደግ ደጉን እንስራ። መልካም መልካሙን እናስብ። መልካም ቀን ይሁንላችሁ።